ሰላም እንዴት ናችሁ? የየተም ቲዩብ ተከታታዮቻችን በሙሉ እንኳን ወደ ቻናላችን በሰላም መጡ። ለቻናላችን አዲስ ከሆኑ ፕሊስ ላይክ፣ ሼር፣ ሰብስክራይብ ያደርጉ። ዛሬ እንግዲህ የምንማማረው ዋት ኢዝ ስኒፒንግ ቱል ኢን ዊንዶውስ 10 ይላል እና ስኒፒንግ ቱል ማለት ምን ማለት ነው የሚለውን በተግባር ፕራክቲካሊ እናየዋለን። ስኒፒንግ ቱል ማለት እንግዲህ ካፕቸር የምናደርግበት ቱል ነች። ለምሳሌ ኢሜጅ ሊሆን ይችላል፣ ቴክስት ሊሆን ይችላል እና እንደ ስክሪንሻት የምንጠቀምበት አይነት ቱል ነው። ለምሳሌ ኪቦርዳችን ላይ ፕሪንት ስክሪን የሚል አለ የምንጠቀምበት። እሱ ባይሰራ በቀጥታ እዚህ ዊንዶውስ ላይ ዊንዶውስ 10 ላይ ስኒፒንግ ቱል የሚባል አፕሊኬሽን አለ። እሱን በመጠቀም መስራት እንችላለን ማለት ነው። ለምሳሌ እዚህ ጋር መተን ስኒፒንግ ቱል ብለን የምንጽፍ ስኒፒንግ ቱል ብለን ስንጽፍ ይሄን እናገኛለን ማለት ነው። ስለዚህ እንዴት ነው የምንጠቀመው ነው የሚለው። ለምሳሌ ይሄንን ዊንዶውስ ይሄን እንዳለ የዊንዶውስ ዴስክቶፑን ካፕቸር ማድረግ ብፈልግ በቀጥታ እዚህ ጋር ኒው የሚል አለ። ክሊክ ሳደርገው አያችሁት ሃይላይት ይሆናል፣ ይቀየራል። ስለዚህ አሁን ሬዲ ነው ማለት ነው ካፕቸር ለመደረግ። ስለዚህ እቺ አራት ማዕዘኗን በቀጥታ እዚህ ጋር ወስጄ ከጥግ እስከ ጥግ ነው ማድረገው። በቀጥታ እዚህ ጋር መጥቼ ካፕቸር አደረኩት ማለት ነው። አያችሁት በቀጥታ እንደዚህ ኢሜጁን ካፕቸር አደረኩት ማለት ነው። ስክሪንሻት ነው አይነት ነው እንትኑ አፕሊኬሽኑ። ከዛ እዚህ ጋር መተን የምንፈልገውን ማድረግ እንችላለን። እዚህ ጋር ለምሳሌ ፔን ብንፈልግ መጻፍ ምናምን ብንፈልግ ማርከር ምናምን አለ እና በቀጥታ እዚህ ጋር መተን ለምሳሌ ፔን ብንፈልግ ሬድ ፔን ልበለውና የምንፈልገው መጻፍ የምንፈልገው ነገር ቢኖር በዚህ መልኩ ጀስ መጻፍ እንችላለን ማለት ነው እና እንደዚህ መጻፍ እንችላለን። ከዛ መተን እዚህ ጋር ፔንስል ኢሬዘር አለ፣ እሱን ክሊክ አለ። እዚህ ጋር መተን ክሊክ ስናደርገው በቀላሉ ጀስት ኢሬዝ ይሆናል ማለት ነው እና ይሄን ይመስላል። ስኒፒንግ ቱል ይባላል። ኤኒ ዊንዶውስ ላይ አለ። አይ ቲንክ ከዊንዶውስ 7 ጀምሮ ዊንዶውስ 8 10 ላይ አለ ማለት ነው እና ሞዲፋይ የፈለገ ብዙ ሌላ መጨማመር ብንፈልግ እዚህ ጋር እንመጣለን ማለት ነው እና ሴቭ ማድረግ ስንፈልግ ደግሞ ጀስት እዚህ ጋር መተን ፋይል የሚለው ላይ መተን ሴቭ አስ ብለን ኖርማሊ ማንኛውንም ዶክመንት ሴቭ እንደምናደርገው እዚህ ጋር ዶክመንት መርጠን ሴቭ እንለን ማድረግ ማስቀመጥ እንችላለን ማለት ነው እና ከኦንላይን ላይ እንዴት ነው የምንጠቀመው የሚለውን ደግሞ ላሳያችሁ። ጀስት ኦንላይን ላይ ገባሁኝ፣ ጉግል ላይ ገባሁ። ለምሳሌ አንድ ኢሜጅ ፈለኩኝ ጀስት ዶግ ብዬ እንደዚህ መጣው። ኢሜጅ ላይ ገባውና ኢሜጅን ክሊክ አድርጌ እዚህ ጋር የተለያዩ ውሾች አሉ እንደምታያቸው የውሻ ኢሜጅ አለ። ለምሳሌ ይሄኛውን ክሊክ አድርጌ በቀጥታ እቺን ስኒፒንግ ቱል ማድረግ ብፈልግ እዚህ ጋር መጥቼ ስኒፒንግ ቱል ብዬ ጽፌ እንደዚህ ስጽፍ ይመጣል። ክሊክ አድርግና ኒው የሚለውን ክሊክ አድርጋለሁኝ በቀጥታ። ከዛ እዚች ጋር መጥቼ ከነ ኤክስ አይኮኗ ማድረግ ብፈልግ በቀጥታ እንደዚህ መጥቼ እቺኛዋን ብቻ ስኒፕ ማድረግ ይችላል ማለት ነው። አያችሁት? ከዛ በቀጥታ እዚህ ጋር መጣ። ይሄንንም ማጥፋት ብንፈልግ ጀስት ክሮፕ ላይ ገብተን ኤዲት ላይ ገብተን ማስተካከል እንችላለን። ፋይል ማድረግ ሴቭ ማድረግ ብፈልግ በቀጥታ ፋይል ላይ ገብቼ ሴቭ አስለዋለሁኝ። ከዛ የምፈልገው ዶክመንት ላይ መጥቼ ሎኬሽን ላይ ሴቭ አድርጋለሁ ማለት ነው እና ስኒፒንግ ቱል የሚባለው ይሄ ነው እንግዲህ ብዙም አይከብድም፣ ቀላል ነው። ጀስት ታይፕ ማድረግ ማግኘት እንችላለን። ስኒፒንግ ቱል ብለን በዚህ መልኩ ካፕቸር ማድረግ እንችላለን ማለት ነው እና የተለያዩ ፎቶዎችን ቴክስቶችንም ጀስት ኢሜጅ ማድረግ እንችላለን እና ለምሳሌ እዚህ ጋር ቴክስት ላይ ገብቼ ጀስት ዋትስ ኮምፒውተር ሪድ ጋር የሚጽፍ ዋት ኢዝ ኮምፒውተር ሪድ ጽፌ እዚህ ጋር መጣ። ለምሳሌ ኮምፒውተር ሳይንስ የሚል እዚህ ጋር ቴክስት አለ። ክሊክ አደረኩት፣ ሎድ እያደረገ ነው፣ ከፈተ ማለት ነው። ስለዚህ ይሄኛውን ብቻ እቺኛዋን ፓርት ብቻ እቺ ዋት ኢዝ ዚስ ኮምፒውተር የሚለዋን እቺኛዋን ፓርት ብቻ ከላይ ያለችው ቴክስቷን ማድረግ ብፈልግ በቀጥታ እዚህ ጋር መጥቼ ስኒፒንግ ላይ እመጣለሁ። ክሊክ አድርግና ኒው ብዬ በቀጥታ ከምፈልገው ጀምሮ እስከ መጨረሻው ድረስ ማድረግ ይችላል ማለት ነው። አያችሁት? አሁን ይሄ ይሄዳል። በቃ ጀስት ቴክስቱ ነው የምፈልገው። በአታችመንት መልክ ምን ነው እንትን የሚለው ፒኤንጂ ኦር ደግሞ ጄፒ ሳምቲንግ ነው ጄፒጄ ፋይል ነው የሚቀመጠው። በዚህ መልኩ አስቀመጥኩት ማለት ነው። አሁን ሴቭ ማድረግ ብፈልግ እዚህ ጋር መጥቼ በቀጥታ ሴቭ አስለዋለሁ።
ለምሳሌ ዴስክቶፕ ላይ ማድረግ ብፈልግ ጀስት እዚህ ጋር መጥቼ ካፕቸር ሴቭ እለዋለሁ ማለት ነው። አሁን ይሄን አጥፍቼ ብመጣ ዴስክቶፕ ላይ አገኘዋለሁ ማለት ነው። አያችሁት? እዚህ ጋር ካፕቸር ሆኖ ደብል ክሊክ ሳደርገው ኦልሬዲ በዚህ መልክ ይከፍታል ማለት ነው። እና ይህን መተን ከጀስት እዚህ ጋር መተን ክሮፕ ማድረግ እንችላለን፣ ቴክስት መጻፍ እንችላለን እና ኤዲት ማድረግ እንችላለን። በጣም ቀላል ነው ማለት ነው። ስለዚህ በዚህ መልኩ ስኒፒንግ ቱል ይባላል። ጀስት ስሙን የፈለግነው ይሄ ነው። ጀስት ስኒፒንግ ቱል ይባላል። ስለዚህ በዚህ መልኩ ካፕቸር ወይም ደግሞ ስክሪን ካፕቸር ማድረግ እንችላለን ማለት ነው። ፕሮግራሙ ደስ ካላችሁ ከተመቻችሁ ጀስት ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እስከምንገናኝ ቸር እንሰንብት። ቻው።